አቶ ወርቁ አይተነው ጣፍተው ጣፍተው ከከረሙ በኋላ አሁን ደግሞ አለውኝ ብለዋል። እንኳን ደና መጡ። በያን ሰሞን ተመንጃ አንገበው ጦር ሜዳ ሲሁሉ እንዲህ ነው እንጂ ወንዶች ወግብለን እንዳቆረጣጠስ ነው ሁሉ ዛሬም የሰደዱልን ፎቶግራፍ سنመለከት በሚያሽከረክሩ አሰረገላ ተደነቅነና አረ ቆይ ቆይ ይሄ ደግሞ ምን አይነት መኪና ነው ብለን ብንጎለጉል እጅግ ቅንጡ ነው የተባለው እንግሊዝ ሰራሹ ሮልስ ሮይስ ኩሊን መነሻውም 335 ነጥብ 350 ዶላር መሆኑን አወቅን። አጃይብ ነው። የመኪና የሀገራችንን ምድር እንዲረግጥ ስላደረጉልን እጅግ አድርገንና መሰግነና ወደ ቀጣዩ ጉዳይ እንሻገራለን። ባርኔጣው ኤልቪ ለስሙ ዋጋ ይገባዋልና ሉዊስ ቪቶን 299 የእንግሊዝ ፓውንድ ነው። እግዚአብሔር ያሳዩ የዚህ ሳምሰንግ ጋላክሲ S6 ላይት ታብሌት አቻ ነው ዋጋው። ካናቲራው በበኩሉ ፕራዳ ያራድዬ ልጆች ብራዳ ይሉት ይሆናል እንደምትመለከቱት 88136 ብር ነው። አንባ የጋርመንት ባለቤት እንዴ የኔን እኮ አራት የልብስ መስፈያ ማሽኖች የሚገዛ ብር ነው ብላ ማልቀስ አማራት። ስለዚህ ሰዓቱ በፈረንጃፍ ፓንት ስለሚባለው ቦላሊዮና ጫማውና አውራብንም ብዙ አልቃሻዎችን መቀስቀስ ነው ብለ ፈራንና ተው ነው። ክብራቱ ወርቁ እኛ ይሄን ማለታችን ለመተዛዘብ አይደለም። ይልቅስ ከስምንት ዓመት በላይ ታስረው ተሰቃይቷል መታረዝን የሚያውቁ ያራዳ ልጅ ነው። ሀገሮ ላይ ኢንቨስት አድርገው በርካታ ስራት ወጣቶችን ረድተዋል። መጠለያ የሰሩለት ይቆጠር ቢባል የትየለለ ነው። ባለፈው ሳምንትም አንድ ቤተሰቡ በመኪና አደጋ ህይወቱን ቢያጣ እዚህ አዲስ አበባ ለቅሶ ላይ ተገኝተው ያስተናገዱ ነፍስ ይማራስ ብሏል። ምን ያ ብቻ በዱር በገደሉም ዘምተው ህዝብ ቀስቅሷል። ገንዘብና ቁሳቁስ ረድተዋል። ተዋጊዎችንም አበረታተዋል። እናም ባጭሩ ይመቹ አደራ ይምልወት ግን ይህችን ባርኔጣና ካናቴራ ባረጁ ጊዜ አደራ የትም እንዳይጠሏቸው እኔ ፏ ብትንልባቸዋለሁ። ቆየት ብዬ ደግሞ ሙዚየም አስቀምጣቸዋለሁ። ይወደድኩ ይህም ሆኖ በየመንገዱ ሽቶ እየረጩ ስላልጎረሩብንና እንደ እንትና ቢሊየነር ምክር ባለማብዛት ሆነው ይመቹ